ማንም ምንም ቢልም ለሟርተኛ ብለን ዳስ መቼም አንጥልም። ለቅሶ አንቀመጥም በጎደላት እንጂ ከፍ በማለቷ መቼም አንቆጭም። ከቶ አለማፈሩ ዘፋኙ ወርቅ ያበደረ ደርሶት አለት እንዴት ይችላል ዝም ማለት? እናቱን ነው ለአብይ ያበደራት ወርቅን ከፍ አድርገው የእናትነት ክብሯን ጭራሽ ያቀለላት። ሀገርን ወዳድ ስኬትን የሚሻ ከወንድሟ አብሮ እስከ መጨረሻ ያቀናታል እንጂ ጉርነቷን እያየ ካልሆነማ ተውት ከገደላት ቆየ። ዳስጣል አረማ ይበጃት ክፉዋን በሩቅ መኖሯን ያህል በሞተ ሐሳብ ሞቷን የሚጠብቅ ሰንደቁን ወዳጅ አያሟርትም መቼም ባገሩ ቢደግፍ እንጂ ሲዘም አገሩ። የእናቱ ጣራ ውሃ አልችል ካለ በመደመር ውስጥ በብልጽግና ውስጥ መፍትሄ እያለ ማነው ለእናቱ በቁም እያለች ዳስን ያስጣለ? በ5 ደቂቃ በነጠላ ሲቃ ወገን የሚያባቃ ለእልፍኝ ሀገር ዳስ የሚጥለው ከአብይ በላይ ቆይ ለኢትዮጵያ ምን ቢሰራ ነው? የወንድሙን ሐሳብ እረወደ ያለ ከዚህ በላይ ሀገር አፍራሽ ሴታለ። ደግሞ አላሉ መሃል ገቡና አወጡን ከዳር ሙላዋን ባይወድ የእናቱን ነገር በሞቅ አልጋ ውጪ እየኖረ ልጆቿን ሊያጋድል ግጥምና ዜማ እያዋቀረ ዳስጣላለ ያላወቀም ሰማ ብርሃን ተጋርዶበት ሰፍኖበት ጨለማ። እኔ ግን አልኩኝ የማይበጃት የሟርተኛን አትይባት ትላንትን ቢረሳ ምሕረት አስተምረን እንዲያ እንዳላለ ሀገር ላትሞት ምን ነው አለ። ቆሎ ለመዝገኑ ተቻኮለ ደጋገመው ደግሞ ዳስጣል አለ። ለብቻ እንዳቆመ ተፈትኖ በሳት ከፍ ያለችን ሰንደቅ አዘቅዝቆ ያያት በነጠፈ ሸራ በብዕር ገደላት። የወደቀን እንጂ ዝቅ ብሎ ማንሳት ከፍ ያለን አይደለም ቴዲ እንዳትሳሳት። አድርገው ለሌላ ዳስ አይሆንም ለሷ ሰላም ነች አሁን ላይ ልማት ነው ድግሷ። ኢትዮጵያ ብርታለች ይጣራል ሞገሷ። አንተ እንዳልከው አትንገሩኝ ማንነቷን ልጅ ባታስተምርም ምጥ እናቷን። አንተም ከነገርከን ያው ተማረች ምጥ ከልጇ ያጎረሰችበት ተነክሶ እጇ። መጽሐፉን የከዳ በቃሉ ማይጸና እናቱን ይገላል በሙዚቃ ቃና ነውና ነገሩ ከፍ ያለን ባንዲራ መሬት ከምትዳብስ ሂድ ከተዋስክበት ዳሱን ቶሎ መልስ። ንገረው ለላከህ መሞቷን ለሚሻ ለቀብሩ እንደማንቀር በሱ መጨረሻ ላይ ወዳጅዋለሁ።